ሰላም፣ እንዴት ናችሁ? የቻናሌ ቤተሰቦች በሙሉ ዛሬ ይዤላችሁ የመጣሁት የሩዝ ውሃ ነው። ለጠጉር እድገት ለብዛት በጣም ተመራጭ እና በጣም ብዙ ሰው የሚጠቀመው ነው። ጠጉሬ ይሄ ነው። የጠጉር እድገትን ያፋጥናል። ለብዛቱን በጣም አሪፍ ነው። ለሚነቃቀልም ጠጉር በጣም አሪፍ ነው የሩዝ ውሃ። ለዛ ነው የምጠቀመው፣ እየተነቃቀለበት ስለሆነ ማለት ነው። አሁን ወደ አዘገጃጀቱ እንሄዳለን። እንግዲህ እኔ ያቀረብኩት ሁለት ሩዝ ነው። ቆይ ልመልሰው እና ላሳያችሁ። ሁለት ያቀረብኩበት ዋነኛው ምክንያት ብዙ ልጆች አንድ ሩዝ ብቻ ካላችሁ ማለት ነው፣ ይሄ ከሌለማ ይሄ ብቻ ነው ያለው ይሄ አይሰራም ብላችሁ የምታስቡ ልጆች አላችሁ። ማንኛውም ሩዝ ያላችሁን ተጠቀሙ። ቴኔ ሁለቱንም ሩዝ ነው የምጠቀሙ፣ ለእናንተ ለማሳየት ስለሆነ ማለት ነው። ካላችሁ ይሄ ለከብሳ የሚጠቀሙትን ተጠቀሙ፣ ከሌላችሁ ደግሞ ያላችሁን ተጠቀሙ። እኔ ግን እውነት ለመናገር ከሆነ ይሄኛው ነጩ ምስሪ ነው ምናምን የሚሉት ይሄን የሚስማማኝ በጣም ማለት ነው። እና እንደዚህ አድርግና ሁለቱንም አደባለኳቸው። እንደምታዩት ደግሞ እዚህ የብርትኳን ልጣጩ አለኝ። ይህንንም እጨምረዋለሁ ማለት ነው። በአንድ ካደባለቀዋቸው በኋላ ምን አደርጋለሁኝ? አጥበዋለሁ ሁለቱንም ማለት ነው። አጥቤ ሁለቴንም አጥበው ካጠብኩት በኋላ ነው እንትን ምለው ማለት ነው። አብራችሁ እንግዲህ ተከታተሉ ማለት ነው። ይህን ካጠብኩ በኋላ እንደዚህ ካጠለል በኋላ እንደዚህ ደግሜ አጠለዋለሁ። ያው በአንድ እጅ እየቀረጥኩ በአንድ እጅ እንትን ስላለ ብዙም አልተመቸኝም። እንደዚህ አደርጋለሁኝ ማለት ነው። ብዙም አላበዛው መሆኑም መካከለኛ ውሃ አድርጌ እጥደዋለሁ ማለት ነው። ለትንሽ ደቂቃ ነው የምጥደው። ያው ለኩሸዋለሁኝ እጥደውና የማደርገው ደግሞ ቀዝቃዛ ውሃ ነው መጀመሪያ ላይ ማለት ነው። ቃስ ብሎ እንትን ብሎት እንትን እንዲል ስለምፈልግ ማለት ነው። እናንተም እንደዛ ብታረጉ ተመራጭ ነው ማለት ነው። አሁን ትንሽ ተንተክትኳል፣ አንድ አራት ሶስት ደቂቃ እናንተ እስከ አምስት ሰዓት ቆዩት። እኔ የምጠቀመው በዚህ ነው። አፍታ ይባላል። ይሄ ተሎ አይቀዘቅዝም። በዚህ የምጠቀምበት ዋነኛ ምክንያት ወደ ኋላ ላይ ነግራችኋለሁ። በዚህ ነው የማደርገው። እናንተ ግን በማንኛውም በሌላ ተሎ ውሃውን በሚያበርድላችሁ እቃ ማድረግ ትችላላችሁ ማለት ነው። እኔ ግን ተሎ እንዲበርድ ስላልፈለግኩ ነው፣ እንዲበስል በራሱ ውሃ ስለፈለግኩ ነው። እንደዚህ አድርጋችሁም ሳከድኑት መተው ትችላላችሁ። እኔ ግን እከድነዋለሁ። ብርቱካን ልጣጩም አለ፣ ሩዙም አለ። እሱ በደንብ እንትን እንዲልኝ እፈልጋለሁኝ ማለት ነው። ቀቅላችሁ ስትጠቀሙ የሚደርቅባችሁ ልጆች ካላችሁ ደግሞ ዘብዝቡት። ግን ለጠጉር ቆንጆ ተቀቅሎ ሲሆን ነው። ለእኔ የሚስማማኝ እንደዛ ነው። ጠጉሬ ላይ የምተወዋለው እኔ ተቀቅሎ በጣም ነው የሚስማማኝ። ለጠጉር የሚያለሰልሰዋል። እንዳያችሁት ጠጉሬን ቆይ ወደ መጨረሻ ታዩታላችሁ። በጣም ደርቋል፣ በጣም ተበጣስሷል። አሁን ደግሞ አጠለዋለሁ ማለት ነው። የማጠለው ዛሬ ጧት ሰርቼው በሁለተኛው ቀን ከሰዓት ምናምን ነው ማለት ነው እያጠለልኩት ያለሁት። ያው እናንተ በሰራችሁት በ24 ሰዓት ውስጥ አጥሉት፣ እኔ ስላልተመቼ ነው። ውሃው ይህን ይመስላል ማለት ነው። እኔ እንግዲህ ለመርጫ አዘጋጀሁት። ቤት ውስጥ ያለውን ነው የምጠቀመው። ከዚህ ቀደም ነግሬያችኋለሁ። ብዙዎቻችሁም ይሄ አይጠፋም፣ በአረቦች ቤት ይህን የምትጠቀሙ በጣም አሪፍ ነው። ግዴታ ምንም ብር ማውጣት አያስፈልጋችሁም፣ ይሄን ለመግዛት ማለት ነው። ኑሮ ይዛችሁ ተሳክቶላችሁ ተመቻችቶችሁ የሚኖሩ ችግር የለውም ብትገዙ፣ ቤታችሁ ውስጥ ስለምታስቀምጡ ችግር የለውም። ግን ተመላላሽ ስራ ምሰሩ ምናምን አትግዙ፣ በሄዳችሁበት ይዛችሁ ለመሄድ ስለማይመቻችሁ ማለት ነው። አሁን ይህንን አስቀምጥና እየተቀባሁ ደግሞ አሳያችኋለሁ ማለት ነው። ሩዙን እንዴት እንደበሰለ አሁን ላሳያችሁ። ዘብዝፌው ክድን ስላረኩት በዛ በጣም በስሏል። ግዴታ እንደዛ መብሰል አይጠበቅበትም። ሩዙ እኔ እንደነገርኳችሁ ሰሞኑን በጣም ስራ ስለበዛብኝ እጄ ከውሃ ወጥቶ አያቅም። ለዛ እጄ እንትን ስላለብኝ ይህን ሩዙን ውሃ እንደዚህ የበሰለውን እፈጨዋለሁ። እስከ ብርትኳን ልጣጩ ስኳርና ሎሚ ጨምሬበት ለማስክ ጠቀመዋለሁ፣ ሩዙን ማለት ነው። አሁን እንግዲህ ይኸው ይሄን ይመስላል። እየተጠቀምኩት ደግሞ አሳያችኋለሁ ማለት ነው። እስከ መጨረሻው ማየት ይጠበቅባችኋል። ቅባት ደግሞ ይሄን ይዤ የመጣሁት ምክንያት ከላይ ያለውን የላጥኩት እናንተ ለጠጉራችሁ የምትጠቀሙት ማንኛውንም ቅባት እንድትጠቀሙ ስለፈለግኩ ነው። ግዴታ ይሄ ቅባት ብቻ ካለኝ ነው ማድረግ ያለብኝ ብላችሁ እንዳታስቡ ስለምፈልግ እላይ ያለውን አንስቼዋለሁ። እኔ ግን የምጠቀመው ቅባት ይሄንን ነው ማለት ነው። ይህ ጠጉሬ በጣም ነው የደረቀው፣ ስብስብ ብሏል። ደግሞ አጥሮትን ተሰስኩኝ እንቻስ ወደ ኋላ ወደ እንትን ብዬ አሳያችኋለሁ ታባረጌው ያው እኔ ያጠረ ነው የሚመስለኝ። እንግዲህ ያው አይኔም ሊሆን ይችላል። ሙሉውን ነው ምረጨው። ልታጠበው ነው የምታጠበው። ሁለት ሰዓት ቆይቼ ነው ሩዙን ውሃ ታጥበሽ ተቀብተሽ ትጥብ ነው ወይም ትታጠቢ ወይስ ትተይዋለሽ ለምትሉ ልጆች ማለት ነው። እንደምታዩት አሁን ጠጉሬ ደርቋል በጣም። እንደዚህ በመርጨት የሚርስ አይደለም። ያው ግን ለእናንተ ለማሳየት ያህል ግማሹን እንደዚህ አድርጌ ያሳያችኋለሁ እንጂ ከአንገት የለጥ ብዬ በውሃው
በርዟ በደንብ ነው የምታጠብበት ማለት እንደምታጠብ አድርጌ ነው እንትን የምለው። ያው ግን አሁን ስለማይመች እንደዛ ለምታጠብ እንደዚህ ያደርገዋል። እንደምታዩ ጠጉሬ አጭር ይመስላል፣ ግን ያው ብዙም አጭር አይደለም። ያው ተቆራርጧል፣ ደርቋል። አሁን ዋነኛው የርዟ የምጠቀምበት የሚነቃቀለው ምናምን እንትን እንዲልና በቶሎ እርገቱ ወደ ቦታው እንዲመለስልኝ ነው ማለት ነው፣ እንዲያድግ ነው። በአንድ ወር ውስጥ ለውጡን አብራችሁ ታያላችሁ። እኔ ጋር ጀምሩ እስቲ። አንዳንድ ልጆች ካላችሁ እንደዚህ እንትን ማለት የምትፈልጉ እኔ ጋር ጀምሮ። በነገራችን ላይ የኔ ጠጉሬ ብዙም ያን ያህል እንትን የሚል አይደለም፣ ቶሎ ስንከባከበው ይመለሳል። በዛው ልክ ደግሞ ስተውም ይቆራረጣል፣ ቶሎ ነው የሚቆራረጠው። ለምን እንደው አላቅም። ያው ቅባት የምጠቀምለታለሁ የሩዙን ውሃ ካረኩ በኋላ ጠጉሬን በማልታጠብበት ሰዓት ማለት ነው። ሩዙን ውሃ በምተውበት ሰዓት እንደዚህ ነው የምጠቀመው፣ ግን ቅባቱንም የሩዙን ውሃውንም አላበዛውም። ትንሽ ትንሽ ነው የምቀባው። እንደዚህ አድርጌ እተወዋለሁ። እንደዛ ማድረገው ለእኔ ጠጉሬ አያደርቅብኝም፣ አይነቃቅልብኝም፣ አይቆርጥብኝም፣ አይቆራርጠውም። አንዳንድ ልጆች ግን በጣም የሚያደርቅባችሁ ልጆች አላችሁ። በጣም ድርቅ ይልና ቁርጥ ቁርጥ እያለ የሚወርቅባችሁ አላችሁ። እንደዛ የሚያደርግባችሁ ግን ልጆች በሁለት ሳምንት አንዴ፣ በሳምንት አንዴ ብቻ ተጠቀሙት። እዛ ደግሞ እስቲ ቀያይራችሁ ሞክሩት። ቀቀላችሁም ዘዝፋችሁም በማንኛውም የሚስማማችሁ እንደዛ የሚያደርቅባችሁ ልጅ ማለት። የማያደርቅባችሁ ልጆች ግን እንደዚህ ከቅባት ጋር እያደረጋችሁ ማታ ማታ ሁሌም ተጠቀሙትና እንዴት ለውጥ እንደምታገኙ ታዩታላችሁ። እኔ ያው እንደዛ ሳደርገው ለውጥ እንደማገኝ ስለማቅ ለዛ ነው። እዩት እንዴት እንደደረቀ ማለት ነው። አሁን ተመስገን ነው። ያው ሰዎቹ መጡ ያልኳችሁ እንግዶቹ ምናምን ወጥተውልኛል። እንግዲህ ይመለሱ አይመለሱ አላቅም፣ ብቻ ቤት የሉም። ለሳምንት ነው ቢመለሱም ይሄዳሉ። ከዛ ወዲያ ጠጉሬን መንከባከብ ይመቸኛል፣ ይመለሳል ወደ ቦታው ማለት ነው። እናንተም እንደዚህ ብትጠቀሙት በጣም አሪፍ ለውጥ ታገኛላችሁ። እንደምታዩት አሁን አጭር ይመስላል። ያው ውሃ ሲነገር ጠጉሬ ይሰበሰባል፣ ለዛ ነው። እናም ደርቋል በደንብ መራስ ስላለበት እኔ እንግዲህ እንደ ይህን ያህል ካሳየዋችሁ ይብቃ። እናንተ እንደዚህ አድርጋችሁ እንደዚህ የምትጠቀሙ በመርጨት ምናምን የምትጠቀሙት ያው ጠጉራችሁ ላይ ለመተው ስትፈልጉ ነው። የምትታጠቡት ከሆነ ግን ከአንገታችሁ ለጥ ብላችሁ እንደ መታጠብ አድርጉት። በቃ እንደ ውሃ አድርጋችሁ ጫፉንም ስሩንም በደንብ አድርጋችሁ ታጠቡበት፣ በሩዙ ውሃ ማለት ነው። ግን የምታዩት ከሆነ እንደ እኔ ጠጉራችሁ ላይ ስታዩት የሚስማማችሁ ልጆች ከሆናችሁ ግን ትንሽ ቅባትና የሩዙን ውሃ አድርጋችሁ መጠቀም ትችላላችሁ። የሩዙ ውሃ ደግሞ ስታስቀምጡት ለሳምንት ምናምን ቢቆይ ችግር የለውም፣ አሁን ቀዝቃዛ ስለሆነ ወቅቱ። ግን ስታስቀምጡት ከውስጡ መር እንትን ምንድነው የሚባለው የስጋ መጥበሻ ወይ ደግሞ ናና ወይ ደግሞ እኔ በቀደም ዕለት የሰራሁት የለም ቢስማር፣ እሱን አድርጉበት ውስጡ ከለሩ ወይም እንትኑ ሽታው እንትን እንዳይልባችሁ ማለት ነው። ነገሩ የብርቱካን ልጣጭም ካለ ብዙ እንትን አይልም። ወይም ደግሞ በቀደም የሰራሁት ከዚህ በቪዲዮ በፍታይ የሰራሁት የእንትኑ የሚስማማችሁ ከሆነ ቢስማሩ ወይም ደግሞ ቅርንፉድ የሚስማማችሁ ከሆነ ሞክራችሁ ከተስማማችሁ እንትን በሉት የሩዙን ሆነና ያንኛውን አደባልቁት። ወይም ደግሞ ቆይ ነገ ፈጣሪ ፍቃዱ ነው ከተስማ ከተመቸኝ ይዤላችሁ እመጣለሁ ማለት ነው። ሁለቱንም አደባልቄ እጠቀምባቸዋለሁ። ሁለቱም ታደባልቋቸው ምንም ሽታ አይኖረውም የሩዙ ውሃ ማለት ነው። አሪፍ ነው። እንደዛ አድርጋችሁ ተጠቀሙ። ሩዙንም እንደነገርኳችሁ አትርቡት፣ እንደ ማስክ ተጠቀሙበት። በቃ ሩዝ እኮ ተፈጭቶ ደረቁ ሩዝ ተፈጭቶ እኮ ለፊት ይጠቀሙታሉ። ስለዚህ የተቀቀለው ደግሞ ቶሎ ለመፍጨት እንትን ይላችኋል። እንደምታዩት ይሄ በጣም ደርቋል። ይሄን ለማራስ ጊዜ ስለማይኖረኝ እዚህ ላይ ይብቃኝ።